ወዳጆችም እንዴት አላችሁ? ከኬሪያ ኢብራሂም ጋር በተያያዘ አንድ አጥር ያለች ጽሁፍ አዘጋጅቼላችኋለሁኝ። ወደዛው ነው የምንሄደው። ተከታተሉኝ እስከ መጨረሻው ድረስ ተከታተላችሁ አስተያየቶቻችሁን እንድታሰፍሩልኝ አደራላለሁ። ኬሪያ ኢብራሂም በጥብቅ ከመፈለጉት የጁንታው አባላት መካከል ዘግይታ ሄዳ ቀድማ አጇን የሰጠች በሚለው መዝገብ ውስጥ ታሪክ መዝግቧታል። ኬሪያ ማናት የሚለውን በርካቶች ባላቸው መረጃ ልክና ባላቸው የመግለጽ አቅም እየገለጹት ይገኛሉ። ዛሬ ለንባብ የበቃው የቢቢሲ ድረገጽ እንዳስነበበን ኬሪያ የሁለት ዲግሪ ባለቤት ስትሆን ትውልዷ ኤርትራ አስመራ ከተማ እንደሆነም አትቷል። ከዘጠኙ የህወሓት ስራ አስፈጻሚዎች አንዷ የሆነችው ኬሪያ እንዴት እዚህ ደረጃ ደረሰች የሚለውን እንደ ቢቢሲ ያሉ መደበኛ ድረገጾች ከሚነግሩን ይበልጥ እነ የማነ ፈንቅል የሚነግሩን ብዙ መልእክት አለው። የፈንቅሉ የማነ እንደነገረን ኬሪያ የውቅሩ አካባቢ ሰው ነበረች። ምናልባትም ኤርትራ ተወልዳ ውቅሩ አካባቢ አድጋ ይሆናል። በትምህርቷ ጎበዝ የነበረች ብትሆንም 10ኛ ክፍል ብሔራዊ ፈተና ወስዳ ወደ ዩኒቨርሲቲ የሚያስኬድ ውጤት አልመጣላትም። በዛም የተነሳ ኬሪያ የግብርና ባለሙያነትን ሰለጠነች። ከስልጠናዋ በኋላ ሄዋኔ አካባቢ ተመድባ ስትሰራ አንድ ባለ ሱቅ አግብታ የሞቀ ትዳር ውስጥ ነበረች። ከባለ ሱቁ ባለቤቷ አንጻር ሆነን ስንተርከው በአንድ የተለከፈ ቀን የህወሓት አመራሮች የግብርና ኤክስቴንሽን ስራን ለመጎብኘት ኬሪያ የምትሰራበት ሄዋኔ አካባቢ ያለ አንድ እርሻ ቦታ መጡ። በወቅቱ ነስባት ነጋን ጨምሮ ሌሎችም ከፍተኛ ባለስልጣናት ነበሩ። በቅንፍም የዛሬን አደርገውና ብለን ስለ እነርሱ እንቆዝማለን። ኬሪያ እንኳንስ በወጣትነታቸውና አሁንም ቢሆን ጁንቲት ከመሆናቸው ውጪ ምንም የማይወጣላቸው ቀሽት ናቸው። ጁንታዎቹ ደግሞ እሸትና ቀሽት ካዩ ደርሶ መጥበስ ያሰኛቸዋል ብለን በቅርቡ እንኳ በርቀት ጎምጅተውበት በሚሳኤል የጠበሱትን የባህር ዳር በቆሎ እሸት ዋቢን ጠቅሳለን። የበቆሎ እሸቱን ሲጠብሱት ባለቤት አለው የለውም ብለው እንዳልተጨነቁት ሁሉ እሸቷን ኬሪያም ጉምቱ ጉምቱ ጁንታዎች መጀመሪያ ጊዜ ሲመለከቷት ባለቤት አላት የላትም ብለው ሳይጠይቁና ሳይጨነቁ ሁሉም ይችማ የኔ ናት ይቻታምልጠኝም ብለው ሚሳኤላቸውን አነጣጥረው ልማት መጎብኘታቸውን ትተው በውበት ጎምጅተው ነበር ይሄዱት። ከዚያም አፍታም አልፈጀባቸውም ኬሪያን ከገጠር ግብርና ኤክስቴንሽን ሰራተኛነት ወደ ክልል ባለስልጣንነት ሲያመጧት። ከዚያ በፊት ይላል የማነ ፈንቅል ሲነግረን ከዚያ በፊት ወደ ሁርሶ ማሰልጠኛ ካድሬነትን ተሰለጥን ዘንድ ተልካ ነበር። መልከ መልካሟ ኬሪያ በሁርሶ ማሰልጠኛ ግን ሆነ ተብሎ ልጅት ታጋይ እንደነበረች ተወራላት። መልከ መልካሟ ኬሪያ በሁርሶ ማሰልጠኛ እንደደረሰች ሆነ ተብሎ ልጅት ታጋይ እንደነበረች ተወራላት። ምን ያህል የጀግንነት ውሎ እንዳሳለፈች ምን ያህል ጀብድ እንደፈጸመችም ተተረከላት። እስከ ቅርብ ጊዜ ድረስ ታጋይ ነበርኩ ብሎ ማስወራት በኢትዮጵያ የመንግስት መስሪያ ቤቶች ውስጥ ያስገኘ ነበረውን ጥቅማ ጥቅም የሚያውቅ በአስተያየት መስጫው ላይ ለማያውቅ ያስረዳ ዘንድ የዚህ ጽሑፍ ጸሐፊና አንባቢ በትህትና ይጠይቃል። ወደ ኬሪያ ስንመለስ ኬሪያም ከሁርሶ ማሰልጠኛ ተመልሳ እናገኛታለን። ኬሪያ ከሁርሶ ከተመለሰች በኋላ አበሉ ይበልጣ ሳመራት ይሄኔ ባሉ ቀረ። የሶስት ልጆቿ አባት የሆነው የሱቅ ነጋዴ ባሏ ኬሪያ ዘወትር ከባለስልጣናት ጋር ውሎ አዳሯን አድርጋ ችላ አብትለው ቅናት ቢያብከነክነው ጊዜ እንዳባወራ አልበዛም እንዴ ነገር ብሎ ይቆጣ ሞክሮ ነበር አሉ። ነገር ግን ብዙም ቁጣውን ሳይገፋበት አንድ ፍራሽ እንኳ ሳይዝ ከቤቷ ገፍታ አባረረችው ይለናል የማነ። ከዛ በኋላ ነው እንግዲህ ኬሪያ በስልጣን ላይ ስልጣን እየደራረቡ ከዘጠኙ የህወሓት ስራ አስፈጻሚዎች አንዷ ለመሆን የበቁት።
የፌዴሬሽን ምክር ቤት ሰብሳቢ ሆነው ያገለገሉ ሳለ ድንገት በቪ8 መኪናቸው መቀሌ ገብተው አልመጣም ቀረውኝ ካንቺ የተሻለ እዚያገኘውኝ ብለው የኮበለሉት ሴት ዛሬ ደግሞ የጁንታውን አባላት እንደውም እዛ ይሻለኛል ብለው ይመስላል ከሁሉም በቀዳሚነት እጃቸውን ለመንግስት ሰጥቷል። እርግጥ ነው አሁን የሚገቡት በስልጣን ቦታቸው ላይ ሳይሆን ማዕከላዊ ወይም ደግሞ ቂሊንጦ ወይ ደግሞ ቃሊቲ ነው። አብይ ፈጽሞ የሚቻል ሰው አይደለም። በአጀንዳ ላይ አጀንዳ እየሰጠ አጣድፎናል። ፈጽሞ ማሰብ እስኪያቅተን ድረስ ግራ ጋብቶናል። በጦርነቱም ቢሆን በሚገርም ፍጥነት ፈጣጥሞናል። መሸነፋችንን ማመን አለብን ብለው ለአለቆቻቸው መናገራቸው የተነገረላቸው መልከ መልካሟ ኬሪያ ዛሬ በህግ ቁጥጥር ስር ናቸው። ኬሪያ ቀድሞውኑ ከፌዴሬሽን ምክር ቤት አብይ አምባገነን ሆነብኝ ብለው ወደ መቀሌ ሲያመሩ እርሳቸው በባላቸው ላይ ምን ያህል አምባገነን ሆነው እንደነበረ የዘነጉት ይመስላል። የሆነ ሆኖ ዛሬ በህግ ቁጥጥር ስር ናቸው። ኬሪያ ምናልባትም ባለቤታቸውም ለደረሰባቸው በደል ኬሪያን በድርብ ክስ ሊከሷቸው እንደሚችሉ በዚህ ሰዓት ይጠረጠራል። እጅ የሰጡትን ኬሪያን ከጁንታዎችና ጁንቲቶች መካከል ማን ይከተላቸው ይሆን የሚለው ባይለይም ሞንጂሪዮ የኬሪያን ፈረግ ተከትለዋል ተብሎ ሲወራ ውሏል። ነገር ግን ማረጋገጫ አልተገኘለትም። ምንም እንኳን አንዳንዶች የኬሪያን እጅ መስጠት ድሮም ኮብ ላይ ናቸው፣ ቀድሞ ከባለቤታቸው ኮበለሉ፣ ቀጥሎ ከፌዴሬሽን ምክር ቤት ኮበለሉ፣ አሁን ደግሞ ንሆ ከራሱ ከህወሓት ኮበለሉ እያሉ ቢያሽሟጥጡም ቅሉ እኛ ግን እንላለን የኬሪያ እጅ መስጠት ኬር ነውና፣ የኬሪያ ጅማሮ አርአያነት ያለው ነውና በጉራጌ መርቃት ኬር ይሁን ብለን ሌሎችም ይህንም መንገድ እንዲከተሉ እናበረታታለን። ሆነም ቀረም ግን ሁሉም ቢሆን ገቢ መሆናቸው አይቀርምና ላታመልጭኝ አታሩጭኝ በሚለው ህግ መሰረት ሁሉም ጁንታዎች በሰላም እጃቸውን እንዲሰጡ ዛሬም መንግስትም ህዝብም እየጠየቃቸው እንደሆነ ለመግለጽ እንወዳለን። ወዳጆች እንግዲህ በወግ መልኩ ያቀረብኩላችሁ ስለ ኬሪያ በተወሰነ ደረጃ ያገኘሁትን ወሬ ነው ያመጣውላችሁ። አብራችሁኝ ስለቆያችሁ ስለተከታተላችሁ ምስጋናዬ ከፍ ያለ ነው። አቅና ሳቅ ሚዲያ ቻናላችንን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በአክብሮት እጠይቃችኋለሁኝ። ጥሩ ጊዜ ይሁንላችሁ። በያላችሁበት ሀገራችንን ሰላም ያድርግልን።